ማማ ምንድነው ማየው? ማጽነሽ ላይ ጥያ ያለው ጭንጋሽ ላይ ያለው ቀይጡት ያምሻል። ሃሌሉያ። አንዴ ዙር ወርዝ ማማ እንዴት ነሽ? አንዴ አንሽ ጨፍኝ እስቲ አንሽ ጨፍኝ። ዋኖ ሶ በጣም ጎበዝ ሆኗል። ተረዳችሁኝ? እንደምታውቁ ከዛስ አስፈልገኝ ጠራው ነበሱ አምጪው። ከዛሬ በኋላ እንግዲህስ ማረግ ያለብኝ ጉባኤ ለጌታ ክብር ያመጣል። ማማ እንዴት ነው? ይሆንልኛል ይሳካልኛል ስጋ ሰፈሬን ከራቀ ዘንበት ብትብሎ ይሆንልኛል ይሳካልኛል ስጋ ሰፈሬን ከራቀ ዘንበት ብትብሎ አረሳው ወከዛ እንጀራ በላው እንጀራ ቁጭ ብለህ በላ አ ታዚያ የሄጆክ ምጣዴ ላይ ነበር ቤቴ ጠባብናት ምጣዴ ምን ማምሮ ነው ያለችው አራት ባራት ታዚያ ያንጆ ካምጫልከኝ እ የህንጆ ካምጫልከኝ ይሄ ነው ኩከለ ምን አልኩሽ ከለሩ ይሄ ነው እስቲ አሜን ሰጠህ ውሃ ሞልዬ አልከኝ እ ውሃ ሞላው እጅህን በዝንጀራ ተበላለ በዛኛው እጅን ነክረ ተፈወሽ ብለህ ጥለኸኝ ወጣ ደስ ያለው ለጌታ እንደገና ሃሌሉያ ጋዝቼ ቆይ ነው ምንሽ ማማ ነው እዛ ቦታ ሆነሽ ወይ ጸልይ አንቺ ሳቲ ጌታ ወደ አንቺ ወስደኝ በሽታው አሳየኝ አሜን ከምንም በላይ ይገርመኝ ራዩን አሳየኝ ወደ ቤቷ መጥቼ ሲበላ ከጥሎስ ያንን ጆክ አምጪ ራዩን ስለአይች ነው ገዛችሁ በድመት ልክ እናት ናች የትኛው ወጣት ሰው እንደዚህ ለራዩ አይጨነቅም ቦታ አይሰጥም እዚህ ጉባኤ ብዙ አለ እኚህ እናት መልካቸው እንደምታዩ ነው ስጋቸው እንደምታዩ ነው ጌታ ግን ወደ ሷ መረኝ ምርቱ ዝም አላለኝም ካንሰሩ ነቀልኩ አለኝ አለርታለሁ ሷለው አንዳንድ ምስጢር ጌታ ያሳየኛል እንደፈልኩ መናገር ይችላልው እኔማ የምንድነው አህያ ጥጃዎችን በህይወት ይያለ የቀበረ ሶረማዮ በተለይ ከቦታ ጋር በተያዘ ከሆነ ቦታ ጋር በተያዘ ይሄ መንፈሱ የሆነ መሐላ ያለው የሆነ ኪዳና ያለው ቃል ኪዳና ያለው የመከታ ልጆች ሚያቁ ነገር የለም መከታ እኔና ጌታ እንተዋወቃለን ግን የዚህ ምስጢር ተከትዬ እጄ ባወራ ብዙ አይገባሽም አንቺ ግን አንድ ማቆ ነገር አለ አምጪ እኔ ሃሌሉያ ከድካምሽ ሁሉ ነፃ ወተሻል ደስ ያለው ሷለው ወይ አፌ ለምን አለሽ አንቺ ጫፌ? የነ ሀገሬ ነው። ሀገሬ ጫፌ ነው። ቤት አለ ቤቱ እንድሸጥ ፈልገን ነበር። እንድሸጥ። ቢሾፍቱ ምን አለሽ? ቢሾፍቱ ሁለት ቦታ ያለው። አዎ ነው። ጥራቶች ተነስተውብሻል። ቦታሽ ሊቀሙ ነው። አስቸክሮሻል። ጠንካራ ሰዎች መጥቷል። እና የተለብለሽ ነው እዚህ። እልልታ! ለጌታ ከዚህ ተነሳው አርሲ ገባው ጠንቀ ቤታ ያለው ጉደሽን አየው
አዮ አንድ አዮ ሁለት አዮ ሶስት በዚህ ሰዓት እጥ ያለ ካንሰር ጭንቅላት አለ የልብ ኬዝ አለ ሐክሞች መጥፎ ነው ብለሻል ይሄንን ጣልኩ ዛሬ እስቲ እክፈች እስቲ እስቲ ይሄንን ጉባኤ ለጌታ ክብር ጭብጨባ አራ ከምን ጉባኤ ለታ ጭብጨባ Hallelujah. ሐክሞች ትሞቻለሽ ብሎሻል ትሞቻለሽ ሁለት ሰርጀሪ አልጓለ ካንሰሩ ከባድ ሆኗል ልብሽ ያስቸግራል ሁለቱ ፕራርቲ አይሰራም አሉሽ ስሩ ብደርክም ነገርን ቢበላሽም ከውሃ ሽታ የተነሳ ነገሮቻችሁ ሁሉ ድጋሜ ለመልማል አሜን አሜን እስቲ አሜን እሰይ ምን ይባላል እሰይ ምን ይባላል እናንተ እናንተ እዚህ በአይናችሁ ያያችሁ እቺ ልጅ ጸጉሯን ተሰርታ አሜን ጤናው ተመልሶ አሜን ማኖ ትሞቻለሽ የተባለች በትልቅ ምስጋና አሜን ይሄን ውሰጂ ይያጂ ቆይተሽ አይደለም ነገኑ ሄደ ቼክ አድርግ ስትሄጂ የለም ካንሰር የኩላሊትሽ ንጹህ ጉበትሽ ንጹህ ልብሽ ንጹህ ወገብሽ ንጹህ ነገ ቼክ አድርገሽ ከነገ ወዲያ እዚህ ቦታ እንገናኛለን ክብር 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 ጨምጨማ ለጌታ ከፈለ ሃሌሉያ ለሰው የማይቻል እግዚአብሔር ቁም እስቲ እስቲ እኔ አልሞትም በል ድገምስቲ እኔ አልማትም ድገምስቲ እኔ አልማትም አንተ አለማዮ ነህ ና ውጣሽ ወሰለ ለጌታ ክብር ያ የሞት መልአክ ቤት እንዳይገባ ከቤት እንዳይገባ ደሙ ምልክቴ ሆኖ ሊተቀበል ሆኖ ሊተቀበል ይዞረኛ ልጅ ጠላታ ያገኘኝ ጠላታ ያገኘኝ የናዝረቱ ኢየሱስ ከለላ ሆነልኝ ለታ ጅብጀባ አንበሳ ከቦታኔ አንበሳ የታለ ጅብጀባ ሳሳውት ታዘበኝ መልኮትን አገኘ እንዴት እንደወጣው መቀወኔልኝ ምኑልኛል ብዬ ለሰዎች ሳርሳሰም እንደ ልመደብኝ ጨብጨባ የላብሳ ሳሻውት ታዘበኝ መልኮትን አገኘ እንዴት እንደወጣው መቀወኔልኝ ምኑልኛል ብዬ ለክብሬ ሳርሳሰም እንደ ልመደብኝ ሃሌሉያ ባንተ ላይ የተሰራ መሳሪያ አይከናወን ባንተ ላይ የተሰራ መሳሪያ አይከናወን ባንተ ላይ የተሰራ መሳሪያ አይከናወን በኢየሱስም የተዘጋጀ ጦር አያገኛችሁ አሜን እት አያገኛችሁ አሜን አያገኛችሁ አሜን አያገኛችሁ አሜን ሰይጣን የጨረሰው መዛሬ ጌታ ዘግቻለሁ አለ አሜን እከ ዛሬ ባልጸሊ አርብ ቀን ሊገሉ ያሉ ሰዎች ጌታ ሳይቶኛል አይሞትም ብሎኛል ና ተነስ ገና ይኖራለሁ ገና አገለግላለሁ እናንተ ጠላቶቼ አታገኙኝም
እንደው ሊገድሉህ ካሉ ሰዎች መካከል እነሱ ያስቡ አርብ ቀን ነው ኦሮብ ቀን ሶስቱም ይታሰራሉ አንተ ግን ታገለግላለህ ክብር አለ ወለጌታ ጭምጨባ ጉባኤ ጭምጨባ ለታለጌታ ስለ ጠያቄ ኖሮ ያተመለሰ እኔ እንደዋልተው ፍቅሬ ማልቀነሰ ማጠኛውን ስጡኝ የተራዬ ልበል እኔ ጋመተ አምልኮይ ጓደለ ድሮም የበል ክብር ነው መገኛ እኛ ቤት ሲሆን ሲሆን አላዛንዝህም ወትሮም የበላይ ነው